ጥበብ ለጠቢባን እንጂ ለጠባባት ሆነም ብዬ ጉድ ነው የሚሰማው በከተማ ባንተክስ ብለን ነገሌንትና አይለማ የተራብ ግራ አይገባ እንኳን ለእንደሱ ያለ ፍሪስ ወይዲ ገባ ዋቀምሶ አገላን አይለማ የተራብ ግራ አይገባ እንኳን ለእንደሱ ያለ ፍሪስ ወይዲ ገባ ዋቀምሶ አገላን እንዴት ይጠማዋል ውከት አልፎበት ማያቀምሩ እንዴት ይገባዋል emotional damn it ganyim jabetem wenjello yasasral lalu dresanaten endalnoro wilmen lasro siganamten awun ihi minim malet wenjelnu sire no milo aw mindinno malet imichado malqas ishalal indin meretiat alchalnim inya wode motno yetgwasni yallenu ሰላም ሰላም ወደ ኪራክሽን ቤተሰብ ተከታዮች እንዴት ናችሁ እንግዲህ ዛሬም ኮሜንት ላይ በጠየቃችሁት መሰረት ሊልቡራን ብላችሁኛል ሊልቡራ ፍሪደም የሚል ሙዚክ ቪዲዮ ለቋል እና ኤፒ እና ኢፌ በቃችሁ የሚል ሙዚክ ለቋል እንግዲህ ቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ በማድረግ ቻናሉ ላይ አበርታቱ ጋይሶች እንግዲህ 10 ሺህ ልንገባ ነው እስካሁን 10 ሺህ አልገባንም እንዴት እንደሆነ ራሱ አልገባኝም እኔ ማለት በጣም በቃ ስታክ አርጓል እስቲ በዚህ ቪዲዮ እንግዲህ 10 ሺህ እንደምንገባ ተስፋ አድርጋለሁ ቀጥታ ወደ ቪዲዮ በመጀመሪያ በቃቹ ይላል እንግዲህ ኤፒ በጣም ከዚህ በፊት ሰርቼበታለሁ መሰለኝ አንድ ላይ የሰሩ መሰለኝ ለጠባባት ሆነም ብዬ ጉድ ነው የሚሰማው በከተማ ባንተክስ ብለን ነገሌንትና ጥበብ ለጠቢባን እንጂ ለጠባቦች አትሁንም ብዬ መጣው ይላል የሆነ እንዲህ ሲታይ የሆነ ዲስ ነገር ይመስላል ካጀማመሩ ጥበብ ለጠቢባን እንጂ ለጠባባት ሆነም ብዬ ጉድ ነው የሚሰማው በከተማ ባንተክስ ብለን ነገሌንትና እስካሁን የሚቆጣ ያጣችሁ ያው መጣው ለልበቃችሁ ቹ ቹ ቹ በቃችሁ ኦኬ ቹ ቹ እስቲ ኮሜንት ላይ እነማን ነው ቹ ቹ በቃችሁ ቹ ቹ በቃችሁ ቹ ቹ ያልተመከረ ብላቴና ይጠራል ያለ ጥላቴና አርባ ማይሞሉ ቃላቶችን እየደጋገመ ኢቢሰራ ባብ ዋን ሂት አፍታናዳ ያልተመከረ ብላቴና ይጠራል ያለ ጥላቴና አገባቡ ራሱ የሆነ ይፌ በጣም የሆነ ወፈራ ለድምፁ እና ተለየብኝ የሆነ የራስታ ቫይባል ይጣራል ያለ ጥላቴና አርባ ማይሞሉ ቃላቶችን እየደጋገመ ኢቢሰራ ባብ ዋን ሂት አፍታናዳ ወያ ጋንዶ ለሚገስታዳ ሜኖዱ ቤት ሚያዱ ካማ ምዌ ሀታዳኙ ላካላባቡ ሚሂንዲ ሚኖ ስታታ ኪሎሜድ ሊቪ ሻንክለም ስታታ ባንማን ካንማን ሚያጋራላዳ ሰዋኛ ጋታክ ሚያፊዋቻማ አይሰማ አይለማ የተራብ ግራ አይገባ እንኳን ለእንደሱ ያለ ፍሪስ ወይድ ይገባ ዋቀምሶ ማገላን እንዴት አረ ሌላ ታሪክ ውስጥ ገብቷል ይሄ ዲስ ከባድ ዲስ ነው እነማን እንደሆነ ብቻ ኮሜንት ሊስት ያስቀምጡልኝ አይሰማ አይለማ የታላቅ ምክር አይገባው እንኳን ለእንደነሱ ያለ ፍሪክ ለስድስት ለሲክስ ግሬድ አይ ይገባል ነው ያለው እስቲ አይሰማ አይለማ የታላቅ ምክር አይገባው እንኳን ለእንደሱ ያለ ፍሪክ ወይድ ይገባል ዋቀምሶ ማገላን እንዴት ይጠማዋል ውከት አልፎበት ማያቀምሩ እንዴት ይገባዋል እንዴት ይገባዋል ሙዚቃ ሰምቶ ማያውቅ ሁሉ ማይክ ጨብጧል ሁሉም ራፐር ገዳይ ሆኖ ባገሩ ማች ተፍቷል አንድ ፍሎ 10 ዘፈን ዞራችን መስማት ይሄ ልክ ነው ሁሉም እዚህ ጋር እንትን ያለው ውከት አልፎበታል ውከት ማያቀምሩ እንዴት ይገባዋል እንዴት ይገባዋል ሙዚቃ ሰምቶ ማያውቅ ሁሉ ማይክ ጨብጧል ሁሉም ራፐር ገዳይ ሆኖ ባገሩ ማች ተፍቷል
ጠቅኖ ማድረግ እወጋሃለሁ ምናምን ነው ጭውያውን እንዳለ ማለት ነው። እና ሁሉም ራፐር ገዳይ ሆኖ ባገሩ ሟሽ ተፍቷል ሚሉ አባባል ያስማማኛል ይራሱ አገሩ ማጥፋል አንድ ፍሎ አስርጽፈን ዞራችን መስማት ደግሞታል ሁሉንም ያደረስ ከባር አይደለም ለኤፒ ይመጨከናይ ወድ ሆኖ አንድ ቁርቁም በቂ ኢትዮጵያ ሳይድ ይሄ ወይም ዲዝኒ ይባድማን ለጆንደስኒ ይባድማን ካቻልኩ መጣ ይባድማን ዳኛው ምንኛው ምክርብየ ተበብለ ተቢባን እንጂ ለጸባባት ሆንም ቢይ ጉድናው የሚሰማው በከተማ ባንተክስ ብለን ነገሬንትና ስካሁን የሚቆጣ ያጣችሁ ያው መጣው ልል በቃችሁ ይቺ እንትኗ ራሱ ደስ ትላለች። ይቺ ከቨር የተጠቀሟት ፒክቸሯ በቃ ሁለቱ አሉ በቃቹ ሚለ ጽሁፍ አለው እና በቃቹ ሚለውን ጽሁፍ በእንትን አድርገውታል። ይሄ ሰላሴው ነው በመክንያት ነው እናም በሚለው እንደዚህ አይነት ቫይብ አድርገውታልና የሆነ ደስ የሚል ነገር አለው። አቃቹ ራስቹ በቃቹ ይላል። እንግዲህ እስቲ እነማን እንደሆነ ኮሜንት ላይ አስቀምጡልኝ። እኔ ለዚህ ሙዚቃ ያው አሪፍ ነው አገላለጻቸው አብሶ ኤፊ በጣም በቃ ሌላ ታሪክ ውስጥ ገብታለች። ዋጓን ቡም ሻካላካ የሆነ የጃማይካ ቫይብ ነገር አለው እንትኑ ምናምንና ተመችቶኛል። ለማንኛውም ለዚህ ሙዚቃ ከ10 8.9 ሰጥቻለሁ። እናንተ ስንት እንደምትሰጡት ኮሜንት ላይ አስቀምጡልኝ። ወደ ቀጣዩ እንሄዳለን። እንግዲህ ሊልቡራ ፍሪደም ይላል። ፍሪደም ያስፈልጋል ባይዘው። ፍሪደም ማለት በጣም ወሳኝ ነገር ነው። እስቲ ዛሬም ነገም ሁሌም መጎጥ ነው ሙዴ መቼም ይጠብቀኝም ጃቤቴም ወንጀለው ያሳስራል አሉት ነፃነቴን እንዳልኖረው ህልሜን ያስረው ስጋ ነፍሴን መቼም አይሆን እንደዛ ሌላ ፈልግ ሰርፈዛዛ አይደለንም ቀላል የዋዛ መስራ መውጣት መጓዙ ለኔ ቀላል ነው ማሸነፉ እኔ ስቃለው ስታጎርፉ ደስታ ብቻ ነው ያለው ትርፉ አንድ ከታየን እንደ ክፉ አቋሚ ኑር ቢጭ ግፋ ቀጠን እስከቶሪ ስራ ስልኩን አስቀምጦ ቢጭ ከኛ ምንታፈጣል እንደ መጋኛ ጠላቶች አሉ ተዋቸው ገፉን አስተ እርሳቸው ካልሆነ መሞት ምርጫቸው ሰራና ገኘ ለፋና መጣ ማንም አይገዛ ማንም አይመራ ራሴን እያየው እያልኩ ዋጓን ዋጓን ያማን ሁሉ ሰፈር ውስጥ አሉ በትጋት ፈርተ ፈጣል ከሩቅ በስጋት ለነፃነቴ ሊሆን እንቅፋ ቅፋ ቀናት ያለበት ሰው ብዙ ነው መአት ብዙ ነው መአት ብዙ ነው መአት አንድም ቅንጣት ያክል ጭራሽ የለኝ ሀሳብ ከቶ ነፃነቴንም ሊቀማኝ ይመጣብኝ ችግር በስቶ ሞልቶ ጎልቶ ይስቃል ቡጋ ማንም ፈርቶ ይጠይቁኛል ስራ ምንድን ነው መለስኩላቸው ሁሌ ወንጀል ነው ዛሬም ነገም ሁሌም መጎጥ ነው ሙዴ መቼም ይጠብቀኝም ጃቤቴም ወንጀል ነው ያሳስራል አሉት ነፃነቴን እንዳልኖረው ህልሜን ያስረው ስጋ ነፍሴን። አሁን ይሄ ምንም ማለት ወንጀል ነው ስራዬ ነው የሚለው አሁን ምንድን ነው ማለት የሚቻለው? ማልቀስ ይሻላል? ማልቀስ ይሻላል እንዴ? ምንድን ነው የምትለን ቡራ? አሁን እኔ ሰለቼ በቃ ወንጀል ነው ስራዬ እንዳለ የሚዘፍናቸው አንዴ ነው ዘፈናቸው የሆነ ለየት ካለ ብዬ ነበረ። ምንም አዲስ ነገር የማይሆን እንደዛ ሌላ ፈልግ ሰርፈዛዛ አይደለንም ቀላል የዋዛ መስራ መውጣት መጓዙ ለኔ ቀላል ነው ማሸነፉ እኔ ስቃለው ስታጎርፉ ደስታ ብቻ ነው ያለው ትርፉ አንድ ከታየን እንደ ክፉ አቋሚ ኑር ቢጭ ግፋ ቀጠል እስከቶሪ ስራ ስልኩን አስቀምጦ ቢጭ ከኛ ምን ታፈጣለን እንደ መጋኛ ጠላቶች አሉ ተዋቸው ገፉን አስተ እርሳቸው ካልሆነ መሞት ምርጫቸው ሰራና ገኘ ለፋና መጣ ማንም አይገዛ ማንም
የማይመራ ራሴን ያየው ይያልኩ ዋጓን ዋጓን ያማን ሁሉ ሰፈር ውስጥ አሉ በትጋት ፈርተ ፈጣል ከርቁ በስጋ ለነጻነት ሊሆን እንጥፋ ከፋ ከና ያለበሰው ብዙ ነው ማን ብዙ ነው ማን ብዙ ነው ማን አንድም ቅንጣት ያክል ጭራሽ የለኝ ሐሳብ ከቶ ነጻነቴንም ሊቀማኝ ቢመጣብኝ ችግር በስቶ ሞልቶ ጎልቶ ይስቃል ቡራ ማንም ፈርቶ ይጠይቁኛል ስራ ምንድን ነው መለስኩላቸው ሁሌ ወንጀል ነው እኔ ምንም ማለት አልችልም በቃ ማለት ምንድን ነው ምንም አዲስ ነገር አላየሁበትም አሁን እዚህ ላይ ተመሳሳይ ነገር ነው በቃ ያው ዘመኑ እንዳለ ተቀይሯል ቀደም እንዳሉት ነው እናንተና ጠቅ ነው ማረግ በቃ ስራዬ ወንጀል ነው እንደዚህ ነው ምንድን ምን አርግሽኛው ቆይ ለማንኛውም ለዚህ ሙዚክ ቪዲዮ ከዚህ የተመቼ በቃ ስፖርት አሰራራቸው ምናምን ደም ትንሽ ይሻላል በቃ ይያልኩ አጓ ምናምን እሱ ትንሽ ይሻላል ሌላ ምንም በቃ ከ10 5 ሰጥቻለሁ እናንተ ስንት እንደምትሰጡስ ኮሜንት ላይ አስቀምጡልኝ በቀጣይ እስከምንገናኝ ድረስ ይመቻችሁ